ጤና ይስጥልን ተመልካቾቻችን ከፕራይም ሚዲያ የመሳሳት መረጃዎቻችን ይዤ ቀርቤያለሁ ከመረጃዎቹ ጋር ሳሙኤል ገለቶ ነኝ የጠቅላይ ሚኒስትር ዶክተር አብይ አህመድ የዩጋንዳ እና ሩዋንዳ ይፋዊ የሥራ ጉብኝት ውጤታማ እንደነበረ የውጭ ጉዳይ ሚኒስትር ገለጸ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጠቅላይ ሚኒስትሩ በሁለቱ አገሮች ያደረጉት የሥራ ጉብኝት ውጤታማ መሆኑን ተናግሯል ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ከሀገራቱ መሪዎች ጋር በሁለትዮሽና አከባቢያዊ በሆኑ ወቅታዊ ጉዳዮች ላይ ሰፋ ያለ ውይይት ማድረጋቸውን አምባሳደር ዲና ሙፍቲ ተቀምጧል በተለይ ኢትዮጵያ ከሀገራቱ ጋር ያላትን የሁለትዮሽ የስትራቴጂካዊ አጋርነት አሁን ካለበት ደረጃ ከፍ ለማድረግ በሚያስችሉ ጉዳዮች ላይ መምከራቸውን ተናግሯል። አገራቱ የሚያጋጥማቸውን ችግሮች እንዴት በጋራ መፍታት እንዳለባቸው መወያየታቸውን ተቀምጠው ጉብኝቱ ኢትዮጵያ ከሀገራቱ ጋር ያላትን ግንኙነት አጠናክሮታል ብለዋል። ዘገባው የኢዜአ ነው። የአፍሪካ ቀንድና በአጠቃላይ አፍሪካ ውስጥ ለሚኖር ሰላም እና እድገት ኢትዮጵያን በመደገፍ አሜሪካ አጋርነቷን ማሳየት እንደሚገባት የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ ገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ለአሜሪካ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅትና ለአንዳንድ ዓለም አቀፍ መገናኛ ብዙሃን ደብዳቤ አስገብቷል። በደብዳቤው አሁን በኢትዮጵያ ለሚታዩ ችግር ያለፉትን 30 ዓመታት ፖለቲካዊ ሂደት ማወቅ ያስፈልጋል ብሏል። የአሜሪካ መንግስት በመሬት ላይ ያለውን ተጨባጭ ሁኔታ በመረዳት ለአንድ ወገን ያደላ እይታውን እንዲያስተካክልና ይህንንም የሚያሰራጩ ዓለም አቀፍ ሚዲያዎች እርምት እንዲሰጡ አሳስቧል። ወሳኝ ስትራቴጂካዊ አካባቢ በሆነው የአፍሪካ ቀንድና በአጠቃላይ አፍሪካ ውስጥ ለሚኖር ሰላምና እድገት ኢትዮጵያን መደገፍ የውዴታ ግዴታ መሆኑን አሜሪካም ለዚህም አጋርነቷን እንድታሳይ ተጠይቋል። ማንኛውም መመሪያ ሲዘጋጅ ባለድርሻ አካላት ሊሳተፉበት እንደሚገባ ተጠቆመ። በአዲስ አበባ ዩኒቨርሲቲ በሕግ ትምህርት ክፍል ረዳት ፕሮፌሰር ዶክተር ዮናስ ቢርመታ ማንኛውም መመሪያ ሲዘጋጅ ባለድርሻዎች ሊሳተፉበት እንደሚገባ ተናግሯል። ዶክተር ዮናስ ይህንን ያሉት ሴንተር ፎር አድቫንስመንት ኦፍ ራይትስ ኤንድ ዲሞክራሲ ካርድ ባዘጋጀው ውይይት መድረክ ላይ ነው። ውይይት መድረኩ የሲቪል ማህበራትን የሚመለከቱ መመሪያዎች አወጣጥ ሂደት፣ የሲቪል ማህበረሰብ ድርጅቶች በሂደቱ ያላቸው ተሳትፎና ረቂቆች ያላቸው ጥንካሬና ክፍተቶች ላይ ያተኮረ እንደሆነ ተገልጿል። በዚህ የውይይት አጀንዳ ላይ ጥናታዊ ጽሑፍ ያቀረቡት ዶክተር ዮናስ መመሪያዎቹ አረጋጋቂ ሂደት በሕግ አይን መቃኘት እንዳለበትና በሂደቱም የሲቪል ማህበራት ኤጀንሲው በሚያረቃቸው መመሪያዎች አወቃቀር ሂደት ውስጥ ሊኖራቸው የሚገባው መሆኑን ተናግሯል። ዶክተር ዮናስ የሲቪል ማህበራት ድርጅቶች ኤጀንሲ ያረቀቀው መመሪያዎች ይዘት ጥንካሬና ክፍተቶች በሕግ አግባብ እና ተገቢ ሂደትን በተከተለ መልኩ መቃኘት አለበት ብለዋል። ውይይቱ በቀረበው ጥናታዊ ጽሑፍ ላይ በማንተራሰስ በተሳታፊዎች ሐሳብ ዳብሮ እንደሚጠናቀቅ ተናግሯል ሲል የዘገበው ሪፖርተራችን ዱጋስ አፉፋ ነው። እናት ባንክ በ2014 ዓ.ም 50 ቅርንጫፎችን ወደ ስራ እንደሚያስገባ አስታውቋል። ባንኩ ተደራሽነቱን ለማስፋት በማለም በመጪው በጀት ዓመት 50 ቅርንጫፎችን የሚከፍት ሲሆን ማህበራዊ ኃላፊነቱንም ለመወጣት የተሻለ እቅድ ስለመያዙ የባንኩ ምክትል ስራ አስኪያጅ ወይዘሮ ገነት አጎስ ተናግሯል። ባንኩ ኢትዮጵያን አልብስ በሚል መሪ ቃል ዘንድሮ ለ3ኛ ጊዜ በሚካሄደውና መንግስት አነሳሽነት በተጀመረው አረንጓዴ አሻራ መርሃ ግብር የባንኩ የዳይሬክተሮች ቦርድ አባላት የስራ አመራር ኃላፊዎችና ሰራተኞች በጋራ በዛሬው ዕለት በጉለሌ የጽዋት ማዕከል በመገኘት የችግኝ ተከላ አካሂዷል። በችግኝ ተከላው ላይ የተሳተፉት የዳይሬክተሮች ቦርድ አባላት የሥራ አመራሮች ኃላፊዎችና ሰራተኞች ችግኝ ከመትከል በተጨማሪ ጊዜ ሰጥተው እንደሚንከባከቡ ቃል ገብተዋል። ከውጭ ወዳገኘናቸው መረጃዎች አለፍን። በደቡብ ሱዳን በተከሰተ የጎርፍ መጥለቅለቅ አደጋ 400 ሺህ ያህል ዜጎች ለችግር መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። ዓለም አቀፉ የሰብአዊ እርዳታ ማስተባበሪያ ቢሮ እንዳስታወቀው ሰሞኑን በተከታታይ በጣለው ዝናብ ወንዞች መሙላታቸውን ተከትሎ ብዙ ሰዎች ከቤት ንብረታቸው ተፈናቅሏል። በከፍተኛ ጎርፍ የተጥለቀለቁት የዩኒቲ ጆንግሌ ግዛቶች ብቻ ከ350 ሺህ በላይ ህዝብ ከቤት ንብረቱ የተፈናቀለ ሲሆን እንስሳቶች በጎርፍ መወሰዳቸው ተገልጿል። የተባበሩት መንግስታት ድርጅት እንደሚለው ጎርፉ መንገዶችን በመዝጋቱ የአስቸኳይ ጊዜ እርዳታ ማድረስ አስቸጋሪ እንደሆነ ገልጿል። ደቡብ ሱዳን ባለፈው ዓመት ባጥለቀለቀው ጎርፍ ከ700 ሺህ በላይ ህዝብ ከመኖሪያ ቀዬው አፈናቅሎ እንደነበረ ቢቢሲ ዘግቧል።
ስሪላንካ በምግብ እጥረት ምክንያት አስቸኳይ ጊዜ አዋጅ አወጀች። 10% ያህል የምግብ ፍጆታን ከውጭ የምታስገባው ስሪላንካ በሀገሪቱ ያሉ የግል ባንኮች ባጋጠማቸው የምንዛሬ እጦት የምግብ እጥረት የተከሰተ ሲሆን በዚህ ምክንያት የአስቸኳይ ጊዜ አዋጅ ታውጇል። የስሪላንካው ፕሬዝዳንት ጎታባ ራጃፓክሳ ሀገሪቱ በአስከፊ የኢኮኖሚ ቀውስ ውስጥ እየተሰቃየችበት ባለችበት ሁኔታ ላይ ስኳር፣ ሩዝና ሌሎች አስፈላጊ ምግቦችን ማከማቸትን ለመከላከል የአስቸኳይ ጊዜ አዋጅ ማወጃቸውን ተናግሯል። አዋጁ በነጋዴዎች የተያዙትን የምግብ ክምችት ወደ ህዝቡ እንዲሰራጭ የሚረዳና በጎጥ መንገድ ምግብ ያከማቹ ሰዎችን በቁጥጥር ስር በማዋል መንግስት ቁጥጥር በሚያደርግባቸው ቦታዎች እንዲቀመጥ መንገድ እንደሚከፍት ተገልጿል። ዘገባው የአልጀዚራ ነው። ተመልካቾቻችን ከፕራይም ሚዲያ ሲቀርብላችሁ የቆየው የምሳሳት መረጃዎቻችን ይመስሉ ነበር። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።